በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመራ ግብራችን ተከታታዮች እንደምን ቆይታችኋል? የእግዚአብሔር ሰላም ከሁላችን ጋር ይሁን። የተቀደሱ የተለዩ ንጹሃን የሆኑ እግዚአብሔርን ገንዘብ ያደረጉ ምግባራቸው ያማረላቸው ሃይማኖታቸው የጸናላቸው ቅዱሳን ከኢትዮጵያ ምድር 3000 ያህሉ ከአንድ ቦታ እንደተሰወሩ በስፋት ይነገራል። ታዲያ በዛሬው መራ ግብራችን ለእናንተ ለውድ መራ ግብራችን ተከታታዮች ይዘንላችሁ ቀርበናል። ከቅዱሳኑ በረከትና ቅዱሳኑ ከተሰወሩበት ጥንታዊ ቤተ ክርስቲያን ረድኤቱን እናገኝ ዘንድ ስለ 3000 ማለትም ስለ ተሰወሩት ቅዱሳን አባቶች ስለ ቦታው ስም ምን ሰርተው እንደተሰወሩ እናም ደግሞ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመጀመሪያው የጽዋ ማህበር ስለመሰረተባትና ትልቅ አልኪዳን ስለተቀበለችው ቤተክርስቲያንም በአንድነት እናነሳለን። ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ እንዲሁም ይህንን መራግብር ለሌሎች በማጋራት ሼር እንድታደርጉ የደውል ምልክቷንም እንድትጫኑና ቤተሰቡናችሁ መራግብራችንን እንድትከታተሉ እንጋብዛችኋለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ግዕዝ ቲዩብ በትግራይ ክፍለ ሀገር በታቦተ ጽዮን ማደሪያ በአክሱም አውራጃ ከአክሱም ከተማ ወደ ደቡብ በሚወስደው መንገድ 12 ኪሎ ሜትር ርቀት ላይ ወጣ ብሎ በሚገኘው ልዩ ስሙ ናዲር በሚባለበት ቦታ ላይ ነው። ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ የጽዋ ማህበርን ለመጀመሪያ ጊዜ የመሰረተው የመሰረተበት ገዳምም በ37 ዓመተ ምህረት እንደተተከለ የገዳሙ መጽሐፍ ያስረዳል። ገዳሙም የገደሙት ደግሞ አጼ ካሌብ እንደሆኑ በአክሱም መጽሐፍ ክብረ ነገስት ተጽፎ ይገኛል። የገዳሙ ስም ማህበረ ጻድቃን ወይንም ማህበረ ዱጌ ይባላል። ትርጉሙም የደጋጎች ማህበር ማለት ነው። የደጋጎች ማህበር የተባለበት ምክንያትም እነኚህ የተሰወሩት 3000 ቅዱሳን አባቶችን አቅፎ በመያዙ ነው። በአስፋ ወልደ አብርሃም ንጉሠ ነገሥት ዘኢትዮጵያ ዘመነ መንግሥት ሮሚያ ከምትባል መንደር ከሮም ስለ ጽድቅ የሚሰደዱ ብፁዓን ናቸው። መንግሥተ ሰማያት የእነርሱ ናትና አባቱም እናቱን ሚስቱን ልጆቹን ያልተወ ሊያገለግለኝ አይችልም ብሎ የተናገረውን አንብበው ትርጉም የገባቸውና ይዝችን ዓለም ጣዕምና ጥቅም ንቀው ሀገራቸውን ወገናቸውንና ዘመዶቻቸውን ትተው መንነው ወደ ኢትዮጵያ የመጡት በብዙ ሺ የሚቆጠሩ ነበሩ። እነዚህም ከአክሱም ከተማ በስተሰሜን ከሐውልቱ በስተጀርባ ቤተቀጢን በሚባል ስፍራ አንድ ዓመት ከስድስት ወር ያህል እንደተቀመጡና በዚያም ምቾትና ድሎት ስለተሰማቸው ለዚህማ ከሀገራችን ለምን መጣን? ስለዚህ ሱባኤ ገብተን በጾም በጸሎት ተወስነን የምንሄድበትን ቦታ በረከተ ነፍስ የምናገኝበትን ስፍራ እግዚአብሔር እንዲያሳየን እናመልክት ብለው ሱባኤ ገብተው ጾም ያዙ። ከሱባኤውም በኋላ እመቤታችን ቅድስት ድንግል ማርያም ተገልጻ እያንዳንዳቸው የሚኖሩበትን በዓት አመለከተቻቸው። በዚያውም በጾምና በጸሎት ጸንተው እንዲኖሩ ነገረቻቸው። 3000 ያህሉ ደግሞ ወደ ተቀሰነው ስፍራ ሄዱ። እዚያም ከነበሩት ጋር ተደመሩ። ከዚያም የቅዱስ ጳውሎስንና የቅዱስ ዮሐንስን መመሪያ ተከትለው ማለትም ከሁሉ ፍቅር ይበልጣል የሚለውን ጠብቀው በእምነት በፍቅር ጸንተው በየሳምንቱ እሁድ ተስካረ ሰንበትን ጠብቀው ማህበር ሲጠጡ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳለ ነዳይ ድሃ መስሎ በመካከላቸው ተገኘ ይለናል ታሪኩ።
ከእነርሱ ጋርም እንደ ማበርተኛ ሆኖ እንዲታወቅ ጠየቃቸው። እነርሱም ፈቀዱለት። አንድ ዓመት ከመንፈቅ ያህልም ከእነርሱ ጋር ሳይለይ ቆየ። በዚህ ጊዜ ለኔም ተራ ስጡኝ፣ እንዳቅሜ ዝክር ላውጣላቸው። እነርሱ ግን አይሆንም፣ አንተ ደሃ ነህ፣ ከእኛ ጋር ሆነ በዓሉን አክብር እንጂ ምን አለህና ነው አሉት። እርሱም አይሆንም ስጡኝ እንጂ አላቸው። እነርሱም ካልክማ ብለው ቀን ወስነው ሰጡት። ከማኅበርተኞችም መካከል ሳይዳ የሚባል ሰው ነበር። ይህንም አሳላፊ ወይንም ደግሞ ሙሴ ማለት ነው። ይህ ሰው እንግዳና ደሃ ሰው ፈጽሞ አይወድም ነበር። ጌታችንም ከማኅበርተኞቹ መካከል ደሃ መስሎ ስለነበረ በጣም ይጠላው ነበር። አንድ ዓመት ከስድስት ወር ሲቀመጥም አንድ ቀንስ እንኳን አንዷን ጫ የወይን ጠጅ ሰጥቶት አያውቅም ነበር። ሆኖም የጌታችን ማኅበር ስለደረሰ እንደ ማኅበሩ ሥርዓት አሳላፊውን ጠርቶ ጋኖቹን እጠብልኝ አለው። እርሱም አላጥብልህም አለው። ምን አለህና አለው። አንተነህ ማኅበር የምታደርገው ብሎ አናንቆ ተመለከተው። ጌታችንም አንድ እረኛ ጠርቶ አንተ ልጅ ከብቶችን እኔ ጠብቅላለሁና ውሃ አምጣልኝ አለው። ልጁም ገንቦውን ይዞ ትንሽ ወረድ እንዳለ ጌታ ዘወትር ከሚቀመጥበት ድንጋይ ላይ ሆኖ ዘንጉን ወደ ልጁ አቅጣጫ ወረወረው። ዘንጉም ከልጁ ፊት ሄዶ ተተከለ። ልጁንም ጠርቶ ዘንጉን ንቀለው አለው። ልጁም ዘንጉን ቢነቅለው ውሃ ፈለቀ። ከእርሱ ቀርታ አምጣልኝ አለው። ልጁም ከዚያ ቀርቶ አመጣለት። ጌታም ውሃውን በጋኖች ውስጥ ጨምሮ እስከ በዓሉ ድረስ አቆየው። በበዓሉ ቀን ማኅበርተኞቹ ምን ሊያበላን ነው ምን ሊያጠጣን ነው ሳይሉ ሁሉም ተሰበሰቡ። ጌታችንም በፊታቸው ጋኖቹን ቢባርካቸው የወይን ጠጅ ተሞልተው ተገኙ። ቀርቶ ቢሰጣቸውና ቢቀምሱትም በጣም ግሩም ስለነበረ እጅግ አደነቁ። እነርሱም ጌታ ከጻድቃን አንዱ ስለመሰላቸው ከእግሩ ላይ ወድቀው እስካሁን ሳንበድልህ አልቀረንምና ይቅር በለን ብለው ለመኑት። ጌታም ተነሱ ብሎ ካስነሳቸው በኋላ እናንተ አልበደላችሁኝም፣ የበደለኝ አሳላፊያችሁ ሙሴያችሁ ነው ብሎ አንድ ቀን እንኳን አንድ አንጫ ወይን ያልሰጠኝንና አፈራርዱኝ አላቸው። ነገር ግን ሙሴም አያፍር ደፋርና ርጉም ስለነበረ ሲጠይቁት ይህ ሰው በልቶ አልበላሁም ጠጥቶ አልጠጣሁም የሚል ስለሆነ ስለማይጠግብ ነው እንጂ እንዲያውም ለእናንተ አንዳንድ ዋንጫ ስሰጥ ለእርሱ ሁለት ነበር የምሰጠው እናም የሚጠጣው ብሎ የሐሰት ቃል መለሰ። ጌታችንም እንግዲያስ እኔ የጠጣሁባት ዋንጫ ትቅረብና ትመስክርብን አለው። በዚህ ተስማምተው አሳላፊው ወይንም ሙሴው ሄዶ ዋንጫ አምጥቶ በዚህ ነበር የምሰጠውና የሚጠጣው ብሎ አቀረበ። ዋንጫውም ከተቀመጠችበት አንድ ክንድ ከስንዝር ተነስታ ዓለማትን የፈጠረ ጌታ አምላክ በእጁ አልጠጣብኝም፣ እኔ ያስኩትን ወይን ጠጅም አልቀመሰም ብላ መሰከረች። በዚያን ጊዜም ሙሴው ሳይዳን እንደ ዳታንና አቤሮን ምድር ተከፍታ ዋጠችው። ማኅበረ ጻድቃኑም ጌታችን ኢየሱስ ክርስቶስ መሆኑን ተረድተው እንደገና ከእግሩ ስር ወድቀው ይቅርታ እንዲያደርግላቸው ለመኑት። ቀኑም ጥር 29 ቀን ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም ይቅርታ ካደረገላቸው በኋላ በስማችሁ ለድሃ የሰጠ፣ በስማችሁ ተስካር ያወጣ፣ በስማችሁ ድሆችን የረዳ፣ ያለበሰ፣ ያጎረሰ፣ የሰጠ፣ የመጸወተ፣ ቤተ ክርስቲያናችሁን የሠራ፣ ያሰራ እስከ 12 ትውልድ ድረስ ምሬላችኋለሁ ብሎ ቃል ኪዳኑን ሰጣቸው። ይህንን ቃል ኪዳን ከሰጣቸው በኋላ በማግስቱ ማለትም በጥር 30 ቀን 3000 ቅዱሳን ሰወራቸው። በዚህም መሠረት ይህ ታላቅ በዓል ሆኖ ዛሬም በየዓመቱ ጥር 30 ቀን በታላቅ ድምቀት ሲከበር ይኖራል። ይህ ብቻ አይደለም። የቦታው ታሪክ የገዳም አባቶችና በመሪራ ሳማን በላይ የተዘጋጀው መጽሐፍ እንደሚጠቅስልን ወንጌላዊ ማቴዎስ ወደ ኢትዮጵያ መጥቶ እንዳስተማረውና ወደ አክሱምም ንግሥት ንግሥታቷ ህንደኬ ጋባዥነት እንደመጣም መጽሐፉ ያትታል። የመምጣቱን ማስረጃም ይሆን ዘንድ ቅዱስ ማቴዎስ ወንጌላዊው ማኅበረ ጻድቃን ወይንም ማኅበረ ዶጊ ውስጥ ሆኖ ያስተማረበትንና የሚጠመቁበትን የሚያሳይ ስዕልና መስቀልም በቤተ ክርስቲያን ውስጥ ይገኛል። በመጨረሻም በዚህ ስፍራ
በታሪኩ ላይ የተጠቀሱት በአይን የሚታዩት በእጅ የሚዳሰሱት ታምራት የታየባቸውና የተደረገባቸው ሁሉ በቅርስነት ተጠብቀው ይገኛሉ። እነርሱም ጌታችን የተቀመጠበትና የቆመበት ድንጋይ ከነምልክቱ ዛሬም ድረስ ይገኛል። ምስዋሩም የሚባል ጻርቃኑ የተሰወሩበት ስፍራም ጌታ ከድንጋይ ላይ ሆኖ ዘንጎርውሮ ውሃ ያፈለቀበት ቦታም ቁመት ጨምራ ከመሬት ተነስታ እንደ ሰው የመሰከረችው ዋንጫ ጻርቃኑ ሲወቅጡባት የነበረችው የድንጋይ ሙቀጫ በማህበራቸው ጊዜ ሲደግሱባቸው የነበሩ የድንጋይ ገበታዎች ከሀገራቸው ከሮም ያመጡት ባለመስታወት ቋሚ መስቀል ቅዱስ ማቴዎስ ያስተማረበት መስቀልም በአይናችን የምናያቸው የምንዳስሳቸው ናቸው። ታዲያ ይህ ገዳም ይህ ሁሉ ገቢረ ተአምር ተፈጽሞበት በመልከታችን ወቅት ግን እንደታዘብነው ብዙም መሰረተ ልማት ያልተስፋፋበትና የምዕመናንም ቁጥር እጅግ የተመናመነበት አካባቢ ነው። ብዙ ሰው አያውቀውም ይህን ቅዱስ ቦታ። ገና ቦታው ባለቃል ኪዳን ነው። እስከ 12 ትውልድ ድረስ የሚማርበት ቦታ አምላካችን በኪደተ እግሩ ነክቶታል። 3000 ቅዱሳን ተሰውረውበታል። ማቴዎስ መጥቶ አስተምሮባታል። እናም እንሂድና እንጎብኘው። ትናንትናችንን እንወቀው። ትናንትናችን ዛሬ ለመኖራችን ነገን ለመተለማችን ዋስትናችን ነውና ወስብሐት ለእግዚአብሔር። ከቦታው ረድኤት በረከት ያሳትፈን። የቅዱሳኑን በረከት በላያችን ላይ ይደር። አሜን። ግዕዝ ቲዩብ